ሰላም እንዴት ቆይታችኋል? ውድ ፎሎወሮቻችን ማትስ ባለፈው የጀመርነውን ከኢንትራንስ ኤግዛሚኔሽን ፕሪፓሬሽን ነው የምንቀጥለው። ከዛ በፊት ግን ጥያቄዎችን ባለፈው ስንሰራ የነበሩትን ኖቶች እናያለን፣ ምክንያቱም ለመንደርደሪያ ስለሚረዱን ማለት ነው። መጀመሪያ የምናየው ሞኖቶኒሲቲ ነው። አንድን ሲኩዌንስ ሞኖቶኒክ ነው የምንለው ፎር ኤግዛምፕል ኢንክሪዚንግ ነው የምንለው ወይ የጨመረ ነው መሄደው የምንለው ኤ1 ከኤ2 ሲያንስ ኤ2 ከኤ3 ሲያንስ እና ኦር ኢኳል ቱ ሲሆን ነው። ያ ኢንክሪዚንግ ይሆናል። ስትሪክትሊ ኢንክሪዚንግ የምንለው ደግሞ እኩል ይሆናል ሳይሆን ወይንም ደግሞ እያነሰ ብቻ ሲሄድ ነው። ዲክሪዚንግ የምንለው ደግሞ ግሬተር ዛን ሲሆን እና ኢኳልስ ቱ ሲኖረው፣ ስትሪክትሊ ካለው ደግሞ ግሬተር ዛን ብቻ ሲሆን ነው ማለት ነው። ስለዚህ ሞኖቶኒሲቲን እንዴት ቴስት እናደርጋለን ብለን ስንል ሁለት አይነት ሜተዶች እንጠቀማለን። አንድ ዲፍረንስ ወይንም መቀነስ ነው። ሁለተኛው ደግሞ ዲቪዥን ነው ወይ ሬሽዮ ነው የምንወስደው። ለምሳሌ ኤኤን ፕላስ ዋንን ወስደን ኤን ፕላስ ዋን ማይነስ ኤኤን አድርገን የተሰጠን ኤን ቫልዩ አለን። ኤን ፕላስ ዋን ማይነስ ኤኤን አድርገን ግሬተር ዛን ኦር ኢኳል ቱ 0 ከሆነ ኢንክሪዚንግ ነው። ግሬተር ዛን 0 ከሆነ ስትሪክትሊ ኢንክሪዚንግ ነው። ሌስ ዛን ኦር ኢኳል ቱ 0 ከሆነ ዲክሪዚንግ ነው። ሌስ ዛን 0 ከሆነ ደግሞ ስትሪክትሊ ዲክሪዚንግ ነው። ስለዚህ ሜዠር የምናደርገው ኤኤን ፕላስ ዋንን እንሰራና ከዛ ከኤኤን ላይ በመቀነስ ነው ማለት ነው። ሁለተኛው ሜተድ ደግሞ የምንለዋለን ሬሽዮ ነው። ያ ማለት ምን ማለት ነው? ኤኤን ፕላስ ዋንን እናፈልግና ኦቨር ኤኤን አድርገን ከዛ በኋላ ሬሾቸውን ነው የምናገኘው። የመጀመሪያው ያው ቅድም እንዳለው ባይ ዲፈረንስ ነው። የሁለተኛው ደግሞ አሁን እንዳለው ባይ ሬሽዮ ነው። ባይ ዲፈረንስ ላይ ግሬተር ዛን ኦር ኢኳል ቱ ኦር ሌስ ዛን ኦር ኢኳል ቱ ሌስ ዛን ግሬተር ዛን 0 ነው የምንወስደው። ሬሽዮ ላይ ከሆነ ደግሞ ግሬተር ዛን ኦር ኢኳል ቱ 1 ከሆነ ኢንክሪዚንግ ነው። ግሬተር ዛን 1 ከሆነ ስትሪክትሊ ኢንክሪዚንግ ነው። ሌስ ዛን ኦር ኢኳል ቱ 1 ከሆነ ዲክሪዚንግ ነው። ሌስ ዛን 1 ከሆነ ደግሞ ስትሪክትሊ ዲክሪዚንግ። ግን ብዙ ጊዜ በተለይ ደግሞ ይሄ ሬሽዮ ቴስቶችን የምንጠቀመው መቼ ነው? ኤክስፖነንሻል ፋንክሽኖች ሲኖር the power of n the power of something አይነት ኤክስፖነንት ሲኖር ብዙ ጊዜ መጠቀም ያለብን ምን ነው? ሬሽዮ ቴስት ነው። ስለዚህ በእነሱ መሰረት አንድ 3 ኤግዛምፕሎችን እንይና ወደ ኔክስት ቶፒክ እንሄዳለን። ለምሳሌ እዚህ ጋር የተሰጠን ኤክስፖነንሻል ነው አይደለ? because the power of n ነው። ሰከንደኛው ጥያቄ ላይ ደግሞ ኮንስታንት ነው የተሰጠን። ሶስተኛው ጥያቄ ላይ ሲኳንስ ነው የተሰጠን። ኤክስፖነንት ከተሰጠን it's better to use ratio ነው አይደል መጠቀም ያለብን። ጀስት ግን ቁጥሩን ሰብስቲቲዩት እያደረግን እንሞክርና ሰብስቲቲዩት ስናደርገው -1 the power of n ስለሆነ አንድን ስንቀጥ ኔጋቲቭ ይሆናል፣ ሁለትን ስንቀጥ ኔጋቲቭ ይጠፋል ስኩዌር ስለሚሆን ማለት ነው። እንዲህ እያለ ሲሄድ 2 4 እያለ ነው ሮቴት የሚያደርገው። ስለዚህ አንደኛ እናት ሞኖቶኒክ ነው ቢካዝ ኢንክሪዝ ማያደርግም ዲክሪዝ ማያደርግም። ሞኖቶኒሲቲ ኢንክሪዚንግ እና ዲክሪዚንግ መሆን ስላለበት። ሌላ ባውንድድ ነው፣ በ2 እና በ4 መካከል ነው ባውንድ የተደረገው እና ኮንቨርጀንት አይደለም። ወደ የሆነ ስፔሲፊክ ቁጥር ኮንቨርጅ አያደርግም ወይ ሊሚቱ አይጠጋም። ስለዚህ ኮንቨርጅ አያደርግም ብለን በቀላሉ መመለስ እንችላለን። ኮንስታንት ቫልዩዎች ደግሞ ሁሉ ጊዜ መያዝ ያለብን ነገር ምንድነው? ኮንስታንት ቫልዩዎች ሁሉ ጊዜ ሞኖቶኒክ ናቸው። ወይ ኢንክሪዚንግ ወይ ዲክሪዚንግ ነው መሆን ያለበት አይደል? እነዚህ ግን አይዘር ይጨምራሉ ወይንም ይቀንሳሉ የሆነ ነምበር ላይ። ስለዚህ ኮንስታንት ነምበሮች ሞኖቶኒክ ናቸው፣ ባውንድድ ናቸው እና ደግሞ ኮንቨርጀንት ናቸው ወደሚታወቀው ወደዛ ኮንስታንት ኮንቨርጅ ስለሚያደርጉ። እሺ ሌላኛው ደግሞ n + 2 ኦቨር 3n - 2 ነው። አሁን እዚህ ላይ ቁጥር እየተካን መሞከር እንችላለን። ስለዚህ የምናገኘውን ቁጥር ስንተካ 3 1 5 ኦቨር 7 3 ኦቨር 5 እያለ ነው የሚቀጥለው። ይሄ ማለት ምን ማለት ነው? ኤኤን ፕላስ 1 ማይነስ ኤኤን እያደረግን ነው የምንሰራው። ቢካዝ ይሄ ኮንቲኒዩስ ሲኩዌንስ ስለሆነ የሚሻለን ብንሰራ ከኤኤን ፕላስ 1 ላይ ኤኤን እየቀነስን ኢፍ ኤኤን ፕላስ 1 ማይነስ ኤኤን ሌስ ዛን 0 ስለሆነ ስትሪክትሊ ዲክሪዚንግ ብለን ነው የምንወስደው፣ ቅድም ባስቀመጥናቸው ተርሚኖሎጂዎች መሰረት ማለት ነው። በዛ ላይ ባውንድድ ነው። በ1 ኦቨር 3 እና በ3 መካከል ባውንድ የተደረገ ነው። ዲክሪዚንግ እና ባውንድድ ነው ብለን ካልን ደግሞ ወደ ምን ኮንቨርጅ ያደርጋል? ወደ ግሬተስት ሎወር ባውንዱ ነው ኮንቨርጅ የሚያደርገው። that means 1 over 3። ኔክስት አሁን ደግሞ የሳይን የፋክቶሪያል አይነት ፋንክሽኖች ሲሰጡን እንዴት መስራት እንችላለን የሚለው ነው የምናየው። ብዙ ጊዜ ሳይን ኮሳይን አይነት ጥያቄዎች ሲሰጡን አንዳንድ ፎርሙላዎችን ማወቅ ይኖርብናል። እንዴት መስራት እንችላለን የሚለውን እኔ ሳይን ፓይ ኦቨር 3 ሳይን ፓይ ኦቨር 6 እያለ ኤን እየጨመረ ይሄዳል። ፓይ ግን ኮንስታንት ነው 3.14 ነው። ስለዚህ ኤን ግን እየጨመረ በመጣ ቁጥር ወደ
ዜሮ እየተጠጋ ይመጣል ማለት። ስለዚህ ሳይን ዜሮ ደግሞ ስንት ይመጣል? ዜሮ ይመጣል ማለት ነው በቀላሉ። ዲክሪዚንግ ሲኩዌንስ ነው፣ ባውንድድ ነው። ምክንያቱም በዜሮ እና √3/2 ከትልቁ የመጀመሪያው ሳይን ፓይ/3 ማለት √3/2 ስለሆነ √3/2 ነው። ኮንቨርጀንት ነው፣ ወደ ኮንቨርጅ የሚያደርገው ወደ ዜሮ ነው። ፋክቶሪያል ሲሆን ቁጥሩ እየጨመረ ነው አይደል የሚመጣው። ስለዚህ ኤን ፕላስ 1 እና ይሄንን ወስደን በማቀናነስ ወይ ሬሽዮ በመውሰድ ብንሰራ ነው የሚሻለው አይደል። ስለዚህ ኤክስፖነንት ካለ ደግሞ ምን አይነት ሜተድን ብንጠቀም አሪፍ ነው ብለናል? ሬሽዮ። ስለዚህ በሬሽዮ ስንሰራ for the power of n plus 1 over n plus 1 ፋክቶሪያል አድርገን እንወስዳለን። n plus 1 መጀመሪያ እንፈልጋለን። an ጊቭን ነው። ስለዚህ እንዴት አድርገን መስራት እንችላለን ማለት ነው? n plus 1 over an ስናደርገው for the power of n times 4 ያደረገው ሪስፕሮካል አባዝቶት ነው። because over ከሆነ ገልብጦ የታህቱን ማባዛት ስለሚቻል ይሄ ቀላል ሎጂክ ነው። ስለዚህ ምን ይመጣል? 4 over n plus 1 ሚዛን አንድ ነው። ለምን እንደዛ እንዴት እንደዛ ይመጣል ብለን ካልን ኤን እየጨመረ በመጣ ቁጥር ወደ ኢንፊኒቲ እየተጠጋ በሄደ ቁጥር ላዕሉ ከታህቱ ካነሰ ወዴት እየሄደ ይመጣል? ወደ ዜሮ። ዜሮ ደግሞ ከማን ያንሳል? ከአንድ ያንሳል። ስለዚህ ስትሪክትሊ ዲክሪዚንግ ነው። for all n greater than or equal to 3 n greater than 3 ከሆነ ያ ማለት 3 ከሆነ 4 ስለሚያመጣ 4/4 1 ነው። ሌላ ባውንድድ ነው። በ0 እና በ64 ስድስተኛ መካከል ባውንድድ ነው። ባውንድ ተደርጓል። ሌላ ኮንቨርጅ ያደርጋል። አሁን ደግሞ የኢ ፋንክሽኖች ይህ የሆነች ኮንስታንት ቁጥር አላት። ያንን ኮንስታንት ቁጥር ወስደን ነው የምንሰራው። ስለዚህ ምን አድርገን ነው የምንፈልገው ብለን ካለን n plus 1 over an because አሁንም ኤክስፖነንት ነው እየተሰጠን ያለው the power of -2n ነው። ያንን ለማድረግ ደግሞ the power of -2n ስለሆነ ሬሽዮ ሜተድን ብንጠቀም so simple የሚል ህግ አይተናል። ስለዚህ n plus 1 is the power of -2 n plus 1 over n is the power of -2n የሚለውን አድርገን እንወስዳለን። ከዛ በኋላ is the power of -2n ዲስትሪቢዩት ማድረግ እንችላለን። then the power of -2 የሚለውን ብናወጣ ኮመን አውጥተን n ቫልዩዎችን ብቻ ወስዳ ማለት ነው is the power of -2 ከሊሚት መውጣት ይችላል ማለት ነው። n plus 1 over n የምንለው ግን ወደ ኢንፊኒቲ ነው። ግን is the power of -2 ከሆነ 1 over e ስኩዌር ስለሆነ የሚመጣው ሙሉን ይዞት ስለሚወርድ ወደ ኢንፊኒቲ እየተጠጋ በመጣ ቁጥር እየቀነሰ ይመጣል ማለት ነው። ስትሪክትሊ ዲክሪዚንግ ነው። the power of -2 ስለሆነ ብቻ ኦቨር ስለሚያደርገው ሌላው ባውንድድ ነው። በ0 እና በe the power of -2 or 1 over e ስኩዌር በሚለው ባውንድድ ነው። ኮንቨርጅ ያደርጋል። ሞኖቶኒክ ሲኮንስን ስናይ ኮንቨርጀንት ሲኮንስ የምንላቸው ሞኖቶኒክ ላይሆኑ ይችላሉ። ኮንቨርጅ ያደርጋሉ ወደ ሆነ ቁጥር ግን ሞኖቶኒክ ላይሆኑ ይችላሉ። ያ ማለት ነው for example -1 the power of n over n ለምሳሌ -1 the power of n የሆነ ሪፒቲሽን ያለው ቁጥር ነው የሚሆነው because አንድን ስንተካ ኦድ ነምበሮችን ስንተካ ኔጋቲቭ ይሆናል። ኢቭን ነምበሮችን ስንተካ ደግሞ ፖዚቲቭ ይሆናል። ኦቨር n ስለሆነ እየቀነሰ ሲመጣ ወደ ዜሮ ኮንቨርጅ ያደርጋል። ግን ደግሞ ሞኖቶኒክ አይደለም። ሪፒቲሽን አለው ግን ደግሞ ኢንክሪዚንግም አይደለም ዲክሪዚንግም አይደለም። የሳይን ኤን ኦቨር ኤን አይነት ፋንክሽኖች ኮዝ ኤን ኦቨር ኤን እንዳጠቃላይ ኮዝ እና ሳይን ፋንክሽኖች ዊዝ ሲንግል ኮኤፊሺየንት ከሆነ የተሰጡ እነሱ ኮንቨርጀንት ናቸው ግን ሞኖቶኒክ አይደሉም። ሌላ ደግሞ ባውንድ ሲኩዌንሶች ወይም ባውንድ ያላቸው አፐር እና ሎወር ባውንድ ያላቸው ኮንቨርጀንት ላይሆኑ ይችላሉ። ያ ማለት ምን ማለት ነው? ባውንደሪ ያላቸው ፎር ኤግዛምፕል -1 the power of n is good example ለምሳሌ ያው ቅድም እንዳልኳችሁ ኦድ ቁጥሮችን ኤን ጋር ስናስገባ ኔጋቲቭ ይሆናል። ኢቭን ነምበሮችን ኤን ጋር ስናስገባ ደግሞ ኔጋቲቭ ትጠፋለች። ስለዚህ -1 1 -1 እያለ ነው ሮቴት የሚያደርገው። ስለዚህ ባውንድ አለው ማለት ነው። በ-1 እና በ1 መካከል ባውንድ ነው፣ ግን ደግሞ ኮንቨርጅ አያደርግም ቢካዝ ሪፒቲሽን ብቻ ስለሆነ ኦሲሌት ስለሆነ የሚያደርገው። እሺ በት ኦል ኮንቨርጀንት ሲኩዌንስስ አር ባውንድድ። በትክክል ግን መያዝ ያለብን ሁሉም ኮንቨርጅ የሚያደርጉ ሲኩዌንሶች ባውንድ ማድረግ ይችላሉ፣ ግን ሁሉም ኮንቨርጅ የሚያደርጉ ሲኩዌንሶች ሞኖቶኒክ ላይሆኑ ይችላሉ ማለት ነው። ይህንን በደንብ አስተውለን ነው ማየት ያለብን። ጥያቄ ላይ ትንሽ ሊሸውደን የሚችለው ይሄኛው ስለሆነ ማለት ነው። እሺ አሁን በቀላሉ መንገድ እንዴት መስራት እንችላለን፣ ምን አይነት ሎጂኮችን መያዝ አለብን የሚለውን ነው የምናየው። ብዙ ጊዜ ሊሚት ኦፍ ሲኩዌንስን ስንሰራ አንደኛው ኤን ቴንድስ ቱ ኢንፊኒቲ ነው። ሁለተኛው ሃቭ ዩኒክ ቫልዩ ነው። በቃ ኤግዚስት የሚያደርግ ከሆነ ዩኒክ ቫልዩ ነው። ኤግዚስት የማያደርግ ከሆነ ግን በቃ ሴት ነው ኦር ናት ኤግዚስት ብለን ነው የምንመልሰው። ሌላ ዌን ሊሚት ኤን ቴንድስ ቱ ኢንፊኒቲ
ወደ ዜሮ የሚሄድ ከሆነ ነል ሲኩዌንሶች ናቸው። ሲኩዌንስ ስንል ኤንድ ስታርትስ ፍሮም ዋን አፕ ቱ ኢንፊኒቲ አይደለም የምንለው፣ ያ ማለት በሌላ ቋንቋ ሊሚት ነው። ስለዚህ 3 ሩሎች አሉ ማለት ነው። የመጀመሪያው ኢንቴንድስ ቱ ኢንፊኒቲ ነው፣ ዩኒክ ቫልዩ አለው ወይም ናት ኤግዚስት ነው። ከዛ ወደ ዜሮ ከተጠጋ ደግሞ ነል ሲኩዌንስ እንለዋለን። ኔክስት የምናየው ደግሞ ሪሌሽንሺፕ ነው። በሞኖቶኒሲቲ፣ በኮንቨርጀንስ፣ በባውንዲንግ እና ደግሞ ሊሚትስ ኦፍ ሲኩዌንስ መካከል ያለው ሪሌሽን ምንድን ነው የሚለውን የምናየው። ያ ማለት ለምሳሌ ባውንድድ ሞኖቶኒክ ሲኩዌንስ የምንላቸው ኮንቨርጀንት ናቸው። ያ ማለት ጂኤልቢ እና ኤልዩቢ ግሬተስት ሎወር ባውንድ እና ሊስት አፐር ባውንድ ያላቸው በዛ ላይ ሞኖቶኒክ የሆኑ ወይም ኢንክሪዝ የሚያደርጉና ዲክሪዝ የሚያደርጉ ከሆኑ ኮንቨርጀንት ናቸው። ሌላ ሊሚቱ የሚጨምር ከሆነ እና ባውንድድ ከሆነ ሊሚቱ ምን አይነት ቫልዩ ይኖረዋል? ሊስት አፐር ባውንድ ይኖረዋል ማለት ነው። እሺ ሲኩዌንሱ የሚቀንስ ከሆነና ባውንድድ ከሆነ ሊሚት ቫልዩ ኦፍ ሲኩዌንስ ግሬተር ሎወር ባውንድ ይኖረዋል ማለት ነው። በቀላሉ እንደዚህ እያደረግን ሎጂኮችን መጠቀም እንችላለን። አሁን ሶስት ሲምፕል የምንላቸውን ሎጂኮች ላይ ፎር ኤግዛምፕል ይህን ያለበት ሲኮንስ ከሆነ የተሰጠን ዲኖሚኔተር እና ኖሚኔተር ካለው ዳት ሚንስ ኦቨር ኦር ደግሞ በኦቨር የተሰጠ ቁጥር ከሆነ እንዴት ነው የምናደርገው? ዲኖሚኔተሩ ከኖሚኔተሩ ከበለጠ ወይንም ደግሞ ታህቱ ከላዕሉ ከበለጠ ወደ ዜሮ ተጠጋ ሄደ። ቢካዝ ትንሹ ቁጥር ለትልቅ ቁጥር ስናካፍለው እያነሰ እያመጣ ወደ ዜሮ ኮንቨርጅ ያደርጋል ማለት ነው። ኢፍ ዘ ሪቨርስ ኢዝ ትሩ ወደ ኢንፊኒቲ ነው ማለት ነው የሚሄደው። ይሄ በቀላሉ መስራት የምንችለው ሎጂክ ነው። ስለዚህ በዚህ መሰረት ጥያቄዎችን እናያለን። የመጀመሪያው ጥያቄ 5 ማይነስ 3 ኦቨር ኤን ፕላስ 1 የተሰጠን ሊሚትን ዲስትሪቢዩት ማድረግ ስለምንችል ሊሚትን ቀጥታ ዲስትሪቢዩት አድርገን ብንጠቀም ኮንስታንት ሊሚቶች እራሳቸው ናቸው። ኮንስታንት ነምበሩ 3 አውጥተናል። 1 ኦቨር ኤን ማይነስ 1 አድርገን እንኳን ብንወስደው 1 ኦቨር ኤን ፕላስ 1 ማለት ነው ማለት ነው ኤን ወደ ኢንፊኒቲ እየጨመረ በመጣ ቁጥር ኢንፊኒቲ ፕላስ 1 ኢዝ ኢንፊኒቲ። ስለዚህ 1 ኦቨር ኢንፊኒቲ ከሆነ ወዴት ኮንቨርጅ እያደረገ ይሄዳል? ወደ ዜሮ ኮንቨርጅ እያደረገ ይሄዳል። ስለዚህ 5 ማይነስ 3 ታይምስ 0 ስንት ይመጣል? 5 ይመጣል ማለት ነው በቀላሉ። ስለዚህ ኢትስ ኮንቨርጀንስ ባውንድድ ነው፣ በዛ ላይ ደግሞ ሞኖቶኒክ ነው ማለት ነው። እየጨመረ ወይም እየቀነሰ ነው የሚሄደው። ኔክስት ኩዌስችን ቱ ዘ ፓወር ኦፍ ማይነስ 1 ዘ ፓወር ኦፍ ኤን። አሁን ይሄንን ላይ ቅድም ያየነው ሎጂክ ላይ ስለሆነ ሞኖቶኒክ አይደለም፣ ኮንቨርጀንት አይደለም፣ ሞኖቶኒክ አይደለም። ቢካዝ ናይዘር ኢንክሪዚንግ ኖር ዲክሪዚንግ ማይነስ 1 ዘ ፓወር ኦፍ ኤን ከሆነ እንደዚህ አይነት እንትኖች ሞኖቶኒክ አይደሉም። ኮንቨርጅ ያደርጋሉ፣ ባውንድድ ናቸው። ማይነስ 1 እና 1 መካከል ነው ሮቴት የሚያደርገው። ግን ኮንስታንት 2 ስላለች 2 እና ማይነስ 2 ውስጥ ነው ኮንቨርጅ ባውንድ የተደረገው። ኮንቨርጅ የሚያደርገው ደግሞ ወደ 2 ነው። እሺ 3 ማይነስ 2 ኦቨር 5 ፕላስ 6 ከሆነ ደግሞ በቀላሉ መልሱን ለማግኘት ኦቨሬን ብናደርገው ይቀላል። ቢካዝ ኦቨሬን ስናደርገው በ1 ኦቨር 1 ስለሆነ የምናባዛው ምንም ለውጥ የለውም ማለት ነው። ስለዚህ 3 ኦቨር ኤን 6 ኦቨር ኤን ወደ ምን ኮንቨርጅ ያደርጋሉ? ወደ ዜሮ። ስለዚህ የተሰጠን እንደ አጠቃላይ ኢኩዌሽን ወዴት ኮንቨርጅ ያደርጋል? ማይነስ 2 ኦቨር 5 ወይንም ደግሞ በቀላሉ እንዴት መስራት እንችላለን? እንደዚህ አይነት ኢኩዌሽኖች ሲሰጡን የኤንን ኮኤፊሽንቶች ኦቨር አድርገን በቀላሉ መውሰድ እንችላለን። ማይነስ 2 ኦቨር 5 ይመጣል ማለት ነው። ማንኛውም አስተያየት፣ ጥያቄ ካላችሁ ኮመንት ላይ ያስቀምጡልን። እንዲሰራላችሁ የምትፈልጓቸውን ጥያቄዎችን በዛው አጋሩ፣ እንሰራላችኋለን። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ የማትሪክ ጥያቄዎችን አብራችሁን እየሰራችሁ እንድትቆዩ ሁልጊዜም ግብዣችን ነው። እናመሰግናለን።